سلام دمنا الله شو ودي يتباب بيت سبوتش بزاريو يتباب سجج تاچن النات ستسق علم تسق علش بتسنيا يكينة تباب مسنارو بس دستك تموتي يتزوارو يكينة تباب سرتشون يستوارك أو كمي جنيو كعدي سباب مدر تنستو أهون لا وده وبي تاول تصدق كتماك جبون جروش كار قيت النادر قلا وده وست يزلك إنه من دلا يمن ناس كان يشوف هون تكذاتلو ناتن مداف اغزير كمن سراو يا الناتن مداف اغزير كمن سراو بتقرا قطر بتفهم يا برو درسانش هوتي سنكسار نافقوتي عندنو سيتلم ممساسلاچن يا غدامي ايدلم بدمه كتاتمش بدمه ككلمش رجمو حلمين قدچاللونا كنسفسفو انجت ينين انجي نغر عند وانز بمسل ايدلم يدلغت يا يلج ملامت لكبر علاو قوم لركس علاو قوم واغاي بايبجم دغنتو انجي غبيات توجم يناتن مداف اغزير كمن سراو بتقرا قطر اتف اميا براو اني سلسلس مدافش سيشاكر ولتا لملس الغبام كركر كالم هكاتا لم يناتن من هون نبرا جشن بايستن غنا ستنكين جشن براسي عرفو يميا شلب نوت انيو منفسي على السلاس سلم چرقان صحاين على السلاس سلم چرقان صحاين قنين ما سلو بأناتي عين يناتن تركز كمن أبجاجو كمن قدوا قدمو قدوا يميا رجو إله أجيك بطعم الناس فلقاتشو وطاتنات تانكار را لا يباستو علاكم كف يالبة تدميس لهنا بدم بوقت لما سبسب يمانباب لمداتشو ما دابري نور بباتشوال ما سحافت يمانباب لمداتشو تنش تنش بمانباب كف ودالو نباب ندالن كف يالو نباب سنهد كالو نبات ما برسب وطل سلاليلو ما برسب يبلت انناك اللن لازي موتاتوش اكمو فكدمتن አንብቡ አቅማችሁ ፈቀደ መጠን በአግባቡ ተማሩ እዚህ ጋር አቶ ኃይለ ማርያም ደሳለኝ መርቆ የከፈተው ላይብረሪ እንዳላ አቃለኝ የዛሬ አመት መጥቼ ነበር ለህፃናት ትምህርት ሰጥተናል እኔና ጓደኞቼ የኢትዮጵያ ቤተ መጻሕፍትና ቤተ መግራብት መጽሐፍ አስገብተናል ወላይታ በነገራችን ላይ በደቡብ የኢትዮጵያ ክልል ውስጥ የመጀመሪያው ላይብረሪ ከተቋቋመበት አካባቢዎች አንዱ ነው ደጃጅመሽ ወልደ ሰማያት ያቋቋሙት ነበር በዛ ላይ ነው የተጨመረው ወታለ ወላይታ ልማት ማህበር ከአንድ አስተዋይ ወጣት አትሌት የነበረ ልጅ ነው አርፏል ከሱ ጋር በመተባበር የመሰረቱት ነው ሄዳችሁ እዛ ጊዜው አጋጣሚ ሲፈቅድ መጽሔቱንም ጋዜጣውንም ምንንም ማንበብ ወደፊት በህይወታችሁ የምትሄዱትን ጉዞ ብሩህ ያደርግላችኋል ይሄን ነው ምለው ስለሰማችሁኝ ከልብ አመሰግናለሁ አለና አልኩ አለን አለን መጥፎ አይደለም ጥሩ አይደለም ሆኖም አለን አለን ይሄው ህይወት ጥሩም ነው መጥፎም ነው ኮም ሲ ኮም ሳ ነው አልኩ ሳስረዳ የልጅ ተከሻ ማቀፍን የዘመናት ናፍቆትን ያግኝቼ ስሜው ጉጉትን እያነበብኩት ራብ ግን እያየሁት አይኖህን እጄን ሰጠውህ እንደ ጊዜው አህስ አገር እንዴት ነው አልኩ አርቄ እየጠበጥኩ እንዳገር መጣህብኝ እንዳገሩ ተቀበልኩ እንዳባት ባይንህ መዘንከኝ እንደ ጊዜው ዘንበል አልኩኝ እና ገና እንደተያየን ተለያየን እኔም አባቴን ለየሁህ አንተም ልጅህን ለየኸኝ አለየኸኝም ልጄ አባት እኮ ነኝ ብትለኝ ኖ ለይቻለሁ አሁን አባት ነህ አልኩ
እንደታየን አወቁህ እንዳወቁህ ለየው እንደለየው አወቀኝ እንዳወቀኝ ለየህ እና ሻይቡና በላ አርሁና ወደ ወሰኩ ተወሰድክ ወስጄ ምን ተወስዳለህ አርሁህ አንተም ሻሂ ያል ማኪያቶ አርሁኝ እህስ አርሁህ ዝም አልከኝ ባንደበት ዝምታና ባይነት ዝብት መዘምከኝ እህስ አርሁህ ዝም አልከኝ ሲጃራን ያቦነው እኔን ዝም አልኩ ባንዲ ጠረጴዛ ላይ ተቀምጠን እየተያየን የሚያስተሳስር ቃላትን አንዳች የጋራ ርስ ጠፍቶን አባትና ልጅ ተለያይተን ዝም አልን እየተያየን ለዚህ ነገር አደረሰን እናቶችን አናከብራቸው እንዲህ ባደባባይ ክብረን አንነቀም ክብር ይገባቸዋል ክብር ምስጋና ውዳሴ ሁሉ ይገባቸዋል ምክንያቱም ሁላችንም ከእናቶች ሆድ ወና እናቶች ደረት ላይ ከዛ እናቶች ጀርባ ላይ ሆነን ያደግነን ሁላችንም አይደለም እሚገርሞ ግን ከወዳቸው ሳንወጣ ነው የምንሞተው ከወዳቸው ካንጂታቸው ሳይወጡ ያልፋሉ ክብር ለእናንተ ይሁን እሺ እናቶችን ሳስብ አንድ ነገር ተዛነኝ ሰሞኑን ነው ከዚህ ቀደም ወቀቱ ነው ከኔ ጋር አልቆየም አዳም በስንት አመቱ ነው ወደዚህ ዓለም የመጣው ጎልማሳው ነው አይደለም ምን ይጎላ ይመስላችኋል የናቱ ቅፍና የናቱ ጡት አዳም አላገኘም ሔዋንም ከሱ ስለወጣች አላገኘችም ግን እናት ድጋሚ ትፈጠራለች ድጋሚ ልጅ ትሆናለች ድጋሚ ትድሃለች ልክ እንደ ልጅ መቼ ነው ልጇን ከወለደች ጊዜ ጀምሮ ልጅ ሆና ታድጋለች ዘመን የለበሰች ቁጥርና ገጽ አይደለችም የቁጥሩና የገጹ ፍሬ ምን እንዲሁም ፍሬውን አቅፋ የምትይዝ የህይወት ግንድ ናት ፍቅራችንን የመኝታ ስር ትዝታችንን ጣፋጭ ሳቢና ነገር ዓለማችንን በገጹ ፍሬም ቀንብባ የመጀመሪያ ሐኪም የመጀመሪያ የፍቅር ጓደኛ የመጀመሪያ የቃላትና የሙዚቃ መምህር የመጀመሪያ የእምነት ጓራነችና ፍሬዋን በለስላሳ ጆቿ ያለሰለሰች ጤናና ጣዕም ወራመት ቀርጸን መሐንዲስ ናት መንፈሳዊም ሆነ አምራይ ብሎ ማበረሰው ያርገታችን በዘመን አጸቁስ ከልጅነት ወደ ሙሉ ሰውነት ከመሻገር በፊት የዋነትን መልካምነትን ፍቅርና ሰላምን ከነማረጉ ግንዱ ላይ እንዳረግ ጠምጥማ መታለብሰን ረቂቅ ዲዛይነር ነች እንዴት እንደመጣው እንዳትጠይቂኝ ለምን አውቀዋለሁኛ አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌስ ነው የሚመስልሽ ግን ናፍቀሽኛል አዎ በድያለሁ በግፍ ደግሞ ምናፍቀሽኛል በጥፍ ማርያምን የምራይን በስቷል መናፈቄ የትም እገኛለሁ የትም ስቃለሁ ግን ያለቅሳል ሳቄ ብራመድ ባገሩ በከንፍ እንኳን ብበር ተከፍቶ አያለው ቆለፍኩት ያልኩት በር ቀን የከረቸምኩት ሌት በምን ከፈትኩት በሌሊትሽ መጣሁ ዓለሜን ስላጣሁ ከተና ቴባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ አንቺ የዋ ውዴ የበደለ ሁሉ አይናፍቅም እንዴ ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብ ናፈክሽኝ
نافقشي صحيان كتتكوات عينشل لمايت كبيتي يوتاو يبدل عينين انداتين بيجي بجل مامتاو درسكوين كدجش مفراتي بننا سي اغن يهوش نافقوتي نافقوتي اكام فالو يهو سدر سمال سامشين عجائب سموهون ساتفا جزينو تراشي نافقشين اتفجى اللوهو بدي اللوهو موددين قبره اتساكي بنجي لك سبر دلش كوتكن مستيلي يا مراك فاني جوجيني نتتي يا لابدري دافيني نتتي انهو يا يتولر كوبات كنيفة يا وانتري تتن نتيت مالبات مشي يا تنجل مايو السير كلا يونا انبات كتو براني ماي برابت جل مانا يموتنا يقصا قصا ما جو يعرفو دمنا ينفبت يا عمتن جل ما ياسفر رو يا الليلي جل ما يازو نو يا ليل مكانيون من انتاي قابت سمي مزمور ماركوس بالالو እዚው የሶዶ ተወና መሞክር ልጅ አው ጥሩ ጊዜ ነበር ያሳለፍኩ መድረክ ላይ ያየነህ ነበር ምናልባት ከዚህ በፊት የነበሩ ስራዎች ምን ምንድናቸው እንዴት ወደዚህ ወደ ጥበብ ስራ ልትገባ ቻልክ እንግዲህ ወደ ጥበብ ስራ ልገባ የቻልኩት ከቸርች ነው የተነሳሁት ጓደኞቼ ስላበረታቱኝ በከተማው ስነ ጽሁፍ ገብቼ መሞከር ጀመርኩ ከዛ በኋላ ወደ አርባ ምንጭ እንዲሁ ማዋሳ ጥቂት አመታቶች ሰራው ከዛ ወደዚህ ወደ ላይታ ሶዶ መጥቼ ደግሞ ከአልትም ይባል የክነ ጥበብ ቡድን አለ ያቁታል እዛ አድዋ ስራዎችን የተለያዩ ቲያትሮችን ሰራ ቆይቻለሁ ዛሬ ደግሞ እናተሳ ከሰምና ወርቅ ክነ ጥበብ ጋር በመተባበር ይሄንን ስራ ላቀርብ ይችላል አው ምናልባት መዝሙር በቀጣይ በምን ስራ እንጠብቅ ቀጣይ እንግዲህ ስራ ያዙ ሰዎች ከመጡ እሱን ሰራለሁ በጋራ የመስራት ልማለኝ ምናልባት ከዚህ ጋር ተያይዞ በርካታ ኢትዮጵያ ላይ የምናቃቸው ገጣሚዎች ደራሲዎች እና ጸሐፊዎች ባሉበት ነው ዛሬ የሰራከው ትልልቅ አርቲስቶች ናቸው በኢትዮጵያ ተቀዳሚ ናቸውና ከነሱ ጋር በመስራት እንደው ምን ተሰማ እኔ ይሄ ነው አለልም ከትላንትና ጀምሮ አብሬያቸው ነበርኩ በጣም ደስ ብሎኛል ማለት ከመገልጾ በላይ በጣም ደስ ብሎኛል እንግዲህ ጸሎት ማደርገው ለአምላኬ ከነሱ ጋር ቀጣይነት እንዲኖረኝ እና መስራት ፈልጋለሁ ፍላጎቴ ሃይ ነው thank you በጣም ቡኪዮሳ ወቼቴስ ኑስ ኦዳጌቲሽን አውስ ምቢዶና ጫጌስ ኢራይ ጌዶቴ ካንቲሽን በኢዶና ካንቲሽን ሲዶና ላህነቃ ኦኔ ህየሰቱ አያ ከርታ ድልጵያ ዘውማሽኳ ማጣራ ኢማሽኳ ማጣራ ዲኦይ ጣጥሪ ዳፊዮራ ሐሊታይ ጎችሽን ጪሚያ ጊያቢያ አርቲስት አክሊሉ አዶሌ ይባላለሁ ያው ያለሁት የምኖረውም የምሰራውም እዚህ ወላይታ ዞን ባይላይና ዘመናዊ ክነት ቡድን ውስጥ ደምጻዊና መድረክ መሪ ነኝ ገጣሚ ነኝ አመሰግናለሁኝ ስለሚኖረን ጊዜ በዛሬው ለት እንግዲህ ከኢትዮጵያ ግንባር ቀደም ተብሎ ከሚጠሩ ገጣሚዎች ደራሲዎች ተዋናዮች ጋር በዛሬው ለት የምስራት እድሉን አግኝታል በተለይ ደግሞ በተወለድክበት አካባቢ ቋንቋ ነው ግጥም ያቀርብከውና ምን ይመስላል እንደው ከነሱ ጋር ያለው ስሜት ከነሱ ጋር መስራት ምን ይመስላል በተለይ ደግሞ በወላይትኛ ቋንቋ ነው ያቀርብከው እስቲ አንድ ላይ ንገረኝ አው በጣም የሚገርመው ኖርማሊ ያው እነሱ የኔን ግጥም ትርጉሞ ባይሰሙትም እንኳን ግጥም የራሱ ቋንቋ አለው የራሱ ዜማ አለው ዜማ መግባቢያ ስላለው ተግባብተናል በያስባለው ከነዚህ አይነት አርቲስቶች ጋር የመስራት እድል በማግኘታችን እጅግ በጣም ደስ ብሎኛል በመጀመሪያ ይሄንን እድል ከኛ በፊት የነበሩት አላገኙትም እድለኛ ነኝ በያስባለው ያን ዘመን 98 የቆፈን ወርቅ ያጀቦት ዝታ የጨለመ ተስፋ ሊነጉድ ሊረታ ወደፊት እንዳልሄድ ያይኛል በጎሪት የደከመ ገላን በጭፍል ያጋግት በግድ እየመጣ ሽቅብ ያነፍሰኛል በግድ እየረታ አስተውሽኝ ይለኛል ሳልፈልገው በግድ ያን ዘመን ረገምኩት የልጅነቴን ስቃይ አሰልጥኖ ጎዶሎ ያረገንኔና ካሊን ያን ዘመን ጠላውት መላ ካሊን ገሎ መከራ ይጫነብኝ ቃቃን አስጥሎ ክንፎቼን ይመታኝ
داغمين اندالبر عشاك بن داليد مورالين دي سبر يا رجعين ساعت يا جيزيوش نفس زك زكيرا غم كوت كازامن وش مهل واتون دي وجز مسكنا لون سلامين ورانجزين جدي النات ستسك علم تسك علش بميل لكن طبعا بسرعة لين جدي سرعت شو ناكر بشال بكرة ما عندنا ستين تواب ما نبى مش بعد عملوا ما مسكنوني مني تكست تحدد سبارة لو زيو لا يتاسو تنواريني قد عمي جمرني قد عمي كازي تني عملش كازي تني جمرني سلامين ورانجزين مسكنا لون من دوقة من ديت جمرش قد أمني جمر كوت بالي جنتين وست شالون تاسو تو عندنا دي متوجه بمن قد الله جن ما تامي بتوهم دمو ونت قد عمي جون شو نن جرن دال ما تاوكبت ما لاوكبت درجة علينا بركنا كأمست عمت بحالي مثلاً يعني قد عمي مهني نيا وقتونت مسافن دمتشل بفيت مسافر لو كني كمت على كذا ولانو ياس كمت قاتشو يا شاشال قاتشو قالاتن بدم هبوك قالات مي بارتن يمر رد إني كني مي بارت قالاتوش بدم بيمر رد كون هير كت كذا ولانو قد أم أنا بارلو عندمو جيزوم ترونو بركاتا قد أمي عنو تشتلت هنسو كان اسم لمن دمو سرت شالش إنه عدم تعلو قد أمي جمر كوبت من قدن بزينو بركاتا በኢትዮጵያ የሚገኙ ገጣሚያን ተዋንያን ደራሲ ጸሐፊያን ባሉበት ነው ስራዎችን ያቀርብሽ ምን ተሰማሽ ነው ጌትሽም በጣም ነው ወዶ ጌትነት እንዲሆን እንዳጋጣሚ ሆኖ በሌላ መድረክ አንድ ላይ ሰርተናል ልብሻ ቁጥር 4 ይመስለኛል ሲሰራና አንድ መድረክ ላይ ሰርተን እንዶም ስራይን አቅርቤ ወደ መድረክ መተው ረጅም ሰዓት ሲያወሩ ነበር ስለኔና በጣም ወዳቸው አርቲስት ናቸው ጌትነት እንዲሆን ከ40 አመታት በላይ በቲያትር ጉዞ ላይ እጅግ ስራቾን የሰሩ ስነ ጽሁፉ ላይ ግጥም ላይ ትዝ ሚልሽ ከሆነ ሀገር ማለት ሰው ነው እሱን ቲያትር እሱን ያዘጋጀው ለምለም ነች ሙዚቃውን የተጫወተቹ የኛ ባንዶች ወይም ደግሞ እንደኛ ባንዶች መሃል አንዷና በጣም የማደንቀው አርቲስት ነው ዘነበውላ ደግሞ በጣም የስነ ጽሁፍ ሰው ነው መጻፍን እየተነተነ የሚያቀርብ ሌላው ኤልያስ ሽታውንም ከጀማሪ ገና ከወጣት ገጣሚዎች ግን አሪፍ የሚባል ገጣሚም ጭምር ነው ሰዩምም አርቲስት ነውና እነሱ ፊት ስራዬን ማቅረቤ በጣም እድለኝነት ነው ለኔ አይደለም ስራዬን ማቅረብ ይቅርና እነሱ በተገኙበት አዳራሽ መገኘት በራሱ ለኔ እጅግ ደስ የሚለኝ ወይም ደግሞ ውስጤን እንዳደራጅም ያደርገኝ እነት ወላይታ ላይ ጥበብ አትወንም ወይም ደግሞ ለምን ሰራለው ብዬ ተስፋ ከቆረጥኩበት እንድነሳ አድርገውኛልና ደስታዬ ልነግርሽ አልችልም በቃል የግጥሜ ርዕስ ሳቅሽ ያምራል ነው የሚለው የጠጅሽ ጓደኛ ጨፍሮ ደልቆ ከነ የዋ ሳቅሽ ጠጅሽ እንደባልቆ አንዱን ያሳክሽዋ ሌላው ያነባ ከቤትሽ ወጥቶልሽ ከቤቱ እንደገባ የዛኔን ጥሪ የዛኔን ጥሪ አምቡላንስ ይቀርሽ ተማጥቶ ሳቅሽና ጠጅሽ የዛኔ መጣለው ሳቅሽ ያለም አይደል ሳቅሽ ሁሉ አይደል ሁሉም ነው የሚቃኘው ሁሉም ነው የሚታደል አምቡላንስ ይቀርሽ በርሽን ዘግተሽ ስታነብይምባ የዛኔ ልምጣና ሲከፋሽ ከልቦናሽ ልግባ የኔ አስመሳይ የኔ አስመሳይ ሳቅም በሳቅ መሳይ በርሽን ስትዘጊ አምቡላንስ ይቀርሽ ከየት መጣ የምባሽ ቦይ ተይ ተይ ተታክሽ ግን ሳምርብሽ ደርሶ መሳቅ ችግር ንዶ ማፈራረስ የህይወት ስላቅ ቆንጆ ለብሰሻ ቤት ማማር የህውቀት ኬት እንደሆን ከምባሽ ልማር ለካ ለካውነት አልነበረም ያሳቀን ሳቅሽ ይሄ ነው የገባኝ ዘልቂ አንቺን ሳቅሽ ፈገግታሽን ስወድ የቀረብኩት ገላ ደርሶ ከሱ ይረቃል እየሳቅሽ ስትመጪ አልቅሰሽ መሆኑን ማን ያውቃል ዝም ብሎ ይስቃል ዝም ብሎ ይስቃል ኮሮኮርሹ መሰል አንቺ ግን አንደኛ በጣም በማስ መሰል አልቅሰሽ መውጣትሽን ፊትሽ ያወራ ሳቅሽ ይቀድመናል ቃላት እየቀማ ከሩቅ ያበራ አቦግን ታምራለሽ አቦግን ታምራለሽ አንቺ የሴት ጭምት አልቅሰሽ መውጣትሽን ልቤ ያወቀ አብሬሽ ነው ይሳኩት ምን አባቴ ላርግሽ ምን አባቴ ላርግሽ ሳቅሽ እኮ ያምራል ሳቅ አቋርጦም ባማውራት ቃላት ያፍራል ሳቅሽ ያምራል እንግዲህ ከግጥም መድረክ ገና አንድ ወርሽን ያገኘሽ እስቲ ማን ልበል ተዋውቅ ያው ጸጋ በለጠ አው በድጋሚ ነው ተገናኘነው ከዚህ በፊትም በአንድ የግጥም ፕሮግራም ላይ ተገናኝተን ነበር ድብሻ በተሰኘ ፕሮግራም ላይ ተገናኝተናል ዛሬ ደግሞ እናት ስትስቅ ዓለም ትስቃለች በሚል የኪነ ጥበብ ስራ ላይ ነው ተገናኘነው እንደው ከዚህ ቀደም ያሉ ስራዎች ምን ይመስላሉ እስቲ ወደ ዛሬው እንመጣለን ከዚህ ቀደምም የነበሩት ቆንጆ ነበሩ መድረክ የመስራት አጋጣሚዎችን አግኝቼ ነበር ቆንጆ ጊዜ ነበር ያሳለፍኩት
ዛሬ ላይ ደግሞ የኪነ ጥበብ ዝግጅት አዘጋጅተው በስድስት ከተሞች ላይ እየተዘዋወሩ ከሚገኙ ጋዜጠኞች፣ ደራሲዎች፣ ገጣሚዎች እንዲሁም ሁለገብ አርቲስቶች ጋር ነው ዛሬ ደግሞ በጋራ የመስራት እድሉን ያገኘሽው። እንደው ምን ተሰማሽ? በጣም ትልቅ ክብር፣ በጣም ትልቅ ደስታ ነው የሚሰማኝ። በእውነት ማለት እዚህ ስራ ላይ ትንሽ ጊዜ የገፉ ሰዎች ራሱ ማግኘት የሚከብዳቸውን አጋጣሚ ነው ያገኘሁት። እግዚአብሔር የተመሰገነ ይሁን ስለሁሉም በጣም ደስተኛ ነኝ። እናት ውለታዋ በምን ይገለጻል? ስስትነቷ በምን ይስለካል? በሆዷ ተሸክማ በጭንቅ ተገላግላ ጭንቋን ትረሳና ልጇን ላንሳ ብላ በእቅፏ ይዛ በጀርባ አዝላ ማጣትን ጉዳትን መከራንም ይችላል ለልጆቿ ኖራ ቀና ደፋ ብላ ተርባ ተጠምታ ትልቅ ዋጋ ከፍላ ሲታመሙ ታማ ሶርቁ አብራ ወርቃ ለልጆቿ ብላ ውበቷን ጥላ ሲከፋቸው አዝና ሲስቁ አብራ ስቃ። አመሰግናለሁኝ። እስቲ በቅድሚያ ስሞትን ይንገሩኝ። ስሜ ረዳት ፕሮፌሰር አልማዝ አንጀሎ ይባላል። ወላይታ ሶዶ ዩኒቨርሲቲ። አዎ፣ በዛሬው ዕለት እንግዲህ እናት ስትስቅ ዓለም ትስቃለች በሚለው በኪነ ጥበብ ዝግጅት ላይ እርሶም ታድመዋል፣ በዛ ላይ ግጥም ማቅረበዋል እና እንደው ከግጥሙ ጋር እንዴት ሊገናኙ ይችላሉ? እስቲ ግጥም ስለ እናትነት ብዙ ጽፍ ያለው እናትነት ከባድ ነገር ነው። እናት ሸክሟ፣ ሀሳቧ፣ ጭንቀቷ በተግባር ብቻ ሳይሆን በሀሳብ ልጇን ታሳድጋለች፣ በጭንቀት ልጇን ታሳድጋለች። ለልጅ ያላት ፍቅር እራሷን መስዋዕት አድርጋ ነው። ስለዚህ እናትን በጣም በልጅነት አስቸጋሪ ልጅ ስለነበር ልጅ ከወለድኩ በኋላ እናት እንዴት ያለች ፈተና አይታ እንዴት ተጨንቃ ነው ልጅን ያሳደገችው በሚል ነበር ስለ እናት ብዙ የጻፍኩት። ጌታቸው አለሙ እባላለሁ። የምሰራው ኢትዮጵያ ደራሲያን ማህበር ነው። የሬዲዮ ፕሮግራም ዋና አዘጋጅ ነኝ። ከዛ ውጭ ሰምና ወርቅ ሚዲያና ኢንተርቴንመንት የሚል ተቋም አቋቁሜ በሱ አዲስ አበባ ላይ በርካታ የጥበብ ስራዎች ይሰራል። በተቻለ አቅም ወራዊ ኪነ ጥበብ ምሽት ለማድረግ ተሞክሮ ለብዙ አመት ተሳክቶልን ስንሰራ ቆየን። በሐረር፣ በድሬዳዋ፣ በደሴ፣ በአዋሳ፣ በባህር ዳር፣ በጎንደር የኢትዮጵያ ከተሞችን ስንጎበኝ ቆይተን ድልኞች ሆነን ደግሞ እናት ስስቅ ዓለም ትስቃለች በሚል መሪ መልእክት በለምለሚቷ ምድር ወላይታ በአርባ ምንጭ የተጀመረው የመጀመሪያው ክፍል አልቆ ሁለተኛውን ክፍል እዚህ በጣም በደመቀ ሁኔታ እጅግ በአማረ ሁኔታ እውነት ለመናገር በተለያዩ ከተሞች ካዘጋጀናቸው ፕሮግራሞች እንደዚህ አይነት ተመልካች የጥበብ ቤተሰብ አልገጠመንም። በእርግጥ ጎንደርም አዳራሽ ሞልቶ ተመልሰዋል የተለያዩ ቦታዎች ስናዘጋጅ። የዚህ ግን ፍቅሩ ከፕሮግራማችን ሰዓት ቀደም ብሎ ከ30 ደቂቃ ቀደም ብሎ አዳራሹ ሞልቶ መውጫ መግቢያ በሌለበት ብዙ ህጻናት የተመለሱበት ብዙ ወጣቶች የተመለሱበት በመሆኑ ምናልባት ይህን የምናከብረውን ህዝብ በተለየ መልኩ ደግሞ ለመካስ ዓለም አቀፍ የእናቶች ቀን ማጠቃለያውን እዚሁ ባከበረን ቤተሰብ ውስጥ መጥተን ወላይታ ሶዶ ላይ ለማከብር ከዚህ በኋላ የሚሰራ ይዘናል። እንግዲህ ለምለም ሀገር ነች ወላይታ፣ እናውቃለን። በተለያዩ ጥበባዊ ዜማዎች ተገልጻለች። እዚህ ታላላቅ ነገስታት ነበሩ፣ ታላላቅ ምሁራን አሉ፣ ታላላቅ መሪዎች አሉ፣ ታላላቅ የጥበብ ሰዎች አሉ፣ ገጣሚያን እናደንቃለን። ከእናንተ ጋር ስለሰራን ደግሞ እጅግ ደስ ብሎናል። እውነት ለመናገር እንግዶቹ የተደሰቱትን ደስታ፣ እናቶች የተደሰቱትን ደስታ በገንዘብ አንመልሰው፣ በገንዘብ አንመነዝረው፣ ግን ይህን ክብር ስላሳያችሁ፣ ይህን ክብር ስለሰጣችሁ የእውነት የእውነት ምስጋናችን ከልብ ከልብ ነው። አዎ፣ እንግዲህ የዛሬው መድረክ ብዙ ትዕይንቶችን ያስተናገደ ነበር። እግር አጠባ ነበር፣ የጋቢ ሽልማቶች ነበር፣ ለእናቶች ህብረ ብሔራዊነት የታየበት ነው። የተለያዩ ቋንቋዎች በመድረኩ ሲከወኑ ነበር። እንደው እንዴት እንደዚህ ጥምረት ሊኖረው ቻለ? እንግዲህ በአባቶቻችን ወፍ እንደ ሀገሯ ትበራለች ይላሉ እና ወላይታ ውስጥ መጥተን በራሱ ቋንቋ በራሱ ልጆች በራሱ አገር በቀል እውቀት በራሳቸው ምሁራን የሚነገረውን እኛ እናቀው እኛ ንባብ ነው የሚገባል። ድንገት ለመጣ እንደኔ አይነቱ እንግዳ ደግሞ የሚሰማው ስሜት ቀላል አይደለም። እውነት መናገርና ወላይታው ስንመጣ ህብረ ብሔራዊነቱ እናውቃለን። ምክንያቱም በዘፈን ሰምተናል፣ በተለያዩ የጥበባዊ ዝግጅቶች ሰምተናል። ከዚህ በፊት የቀረቡ መሰናዶችን እንደ ሚዲያ ሰው እከታተላለሁ፣ በአዲስ አበባም ከአዲስ አበባ ውጭ የሚከወኑትን። ከዛ ውጭ ግን የሚገርመኝ ወላይታ ውስጥ መጥተን ያየናቸው እነዚህ ለክብር የሚበቁ ለክብር የሚነገሩ ገና ደግሞ ያላየናቸው እኛ ያልደረስንባቸው በርካታ አጓጊ ወይም ደግሞ ልንመጣባቸው የሚጋብዙ ጉዳዮች አሉ። የመጀመሪያው ቅድም እንዳልኩሽ እንግዲህ ከገባን ከሶስት ቀን በላይ ሆኖናል። ባረፍንባቸው ሆቴሎች፣ በገባንባቸው
መመገቢያ ስፍራዎች በጎበኘንባቸው ትራንስፖርት ላይ ቆመን ድንገት በተንቀሳቀስንባቸው አካባቢዎች ህብረተሰቡ ለእንግዶች የሰጠውን ክብር ከዚህ በላይ ምን ያስፈልጋል እንድንመጣ የሚያጓጓን አንዱ እሱ ነው ሁለት ታሪካዊነቷ ሶስት ደግሞ ቀደም እንዳልሽው አንቺ ለነናገርበት ምን ይችላል ቋንቋ እኛ ሳይሆን ራሱ ተወላጁ ተንታ ገጣሚዎቹ እናታችንን ያከብሩበት ራሳቸውን ያከብሩበት ነውና እንዳልሽው ሲንገባ ሁሉም እናቶች እግራቸውን ታጥበው ነው የገቡት ያ ለማስመሰል ለምናምን አይደለም ስሜቱ የሚገባል አቤ ገብተን ዛሬ ማታ ስናደርገውና ለመምር ስናረግ የውነት ነው ምንልሽ ታማ እንደምንጠይቃ ተቸገራ እንደምንጠይቃ በደስታው ጊዜ ስናረገው ባይን ኮንታክት ወይም ደግሞ ስሜቱን ምንም አትገልጪ አጽፊው ያንን ስሜት መፍጠር ማሳደግ ነው ምክንያቱም አገራችን ላይ ኔጌቲቭ ኢነርጂ ብዙ አለ ተበደሉ ተገደሉ ተደፈሩ ምናምን የሚሉ ዜናዎች አሉ ግን እናትን ይመስል አንድ ጊዜ ምናገኛን ተነድል አመቱን ሙሉ ብናከብርላት ጸጋው ለኛ ነውና እሱን ይማርክ ለመምር ነው ያለን እንዳልኩሽ አምላክ ፈቅዶ ዓለም አቀፍ የእናቶች ቀን መዝጊያውን የኛ ፕሮግራም እንደቀዳች መዝጊያውን ወላይታ ላይ ለማድረግ የቢሰራው ወስተናል ስለሰጣችሁን ጊዜ አብራችሁን ስላመሻችሁ አብራችሁ እናቶቻችን እንድናከብር ስለፈቀዳችሁልን ለወላይታ ህዝቦች በሙሉ እጅግ አርጌ አመሰግናለሁ በቀጣይ በሌላ መድረክ እንደምንገናኝ ተስፋ ያደረኩኝ መልካም ጊዜ ሆነላችሁላለሁ በጣም አመሰግናለሁ አመሰግናለሁ